እንደምናላችሁ መስኒን ካፒ ፎር ፒቲ በጣም አርገን እናመሰግናለን ዛሬም ከኛ ጋር ጊዜ ተሳልፎ ስለመጣችሁ በጣም ደስ ብሎናል በጣም ከመወደው ከማከብረው ባሊ ጋር ሆነን ነው ወደናንተ ምን መጣው እኔ መስከረም ታደሰ ክፈተው ባላለሁ ባለቤቴ ደግሞ እናንተ ማታዩ ካሜራ ጀርባ ያለ ብርሃን መስቀል ጠንክር ባንኮ ይባላል የሶስት የተወደዱ ልጆች እናትና አባትነን ክብር ለእግዚአብሔር ይሁን የ22 ዓመት ጎረምሳ የ20 ዓመት ቆንጂዬ ሴት እና የ18 ዓመት በጣም የምንወዳቸው ልጆች አሉን ክብር ለሱ ይሁን ለዘላለም እግዚአብሔር ቢረዳን ነው አሜን እግዚአብሔር ቃል እንደሚናገረው ልጆች እግዚአብሔር ስጦታዎች ናቸው ይላል ክብር ለሱ ይሁን በዛ ላይ ደግሞ 23ኛ የጋብቻ ዓመታችን ጨርሰን ወደ 24ኛው እየገባን ነው ክብር ለሱ ይሁን ለዘላለም ይሄ ሁሉ ከእግዚአብሔር ነው ወገኖቼ ሰው በምድር ላይ የተቀበለው እንጂ ያለው ነገር የለም ገባችሁ አይደለ እግዚአብሔር ቃል ላይ እንደሚለው ማለት ነው ያልተቀበልከው ነገር ካለ ለምን ተመካለህ ይላል ሁሉ የተቀበልነው ማለት ምን መካበት አንዳች ነገር የለም ያለን ነገር በሙሉ ከሱ ነው እና የተቀበልነው ክብር ለሱ ይሁን ለዘላለም በጣም ደስ ብሎኛል ወደ እናንተ ስለመጣን በቀደም መኪና የነዳው ምን አስብ ነበር ምን አለ ጊዜ ቢኖርኝና በሳምንት ሁለቴ ሶስቴ በነፍሴ የሚፈሰውን እግዚአብሔር እውነት ማካፈል ብችል አልኩኝ ግን ክብር ለእግዚአብሔር ይሁን ይሄን አነሰኝ ማለት አይደለም እግዚአብሔር ላይ ማጎረምረም አይደለም በጣም ደስተኛ ነኝ ክብር ለሱ ይሁን ለዘላለም አንዳንዴ በሳምንትም መምጣት የሚከብደን ጊዜ አለ ህይወት ሄክቲክ ነው አይደል እና በዚህም ሳምንት ችለን ጊዜ አግኝተን ወደ እናንተ ስለመጣን በጣም ደስ ብሎናል ለእናንተ የሚረባ የሚጠቅምን ነገር እናካፍላለን በሚል በኤክሳይትመንትም በጸሎትም በደስታም እንደገና በጉጉትም ነው የምንመጣው ክብር ለሱ ይሁን ለዘላለም ወት ኤን ኦፖርቹኒቲ አስቡት ይቺ እንዲች ተመዝና የተሰጠችን ህይወት ላይ እንደ እግዚአብሔር ነገር ላይ መስራት ዋት ፕሪቪሌጅ በጣም ደስ ይለናል በግሌ በጣም ሞዶ ስራ ነው ክብር ለሱ ይሁን ለዘላለም ሁላችሁንም በጣም አድርጌ አመሰግናለሁ በተለይ ሰብስክራይበርስ በጣም አድርጌ አመሰግናችኋለሁ ሰብስክራይብ ያላደረጋችሁ እንዴ እረባካችሁ አድርጉ ኦኬ ሰብስክሪፕሽን ቬሪ ኢምፖርታንት ወገኖቼ ብዙ ጊዜ እንደምናገረው ሰብስክሪፕሽናችንም የእናንተን ሰብስክሪፕሽን የምንጠይቀው መልእክታችን ለሌላ ሰዎች ይድረስ አሜን በተለይ ከጠቀማችሁ ወገኖቼ እንዴ ለምን ለብቻችን ተጠቅመን እንቀራለን አሜን ለምን አቀው ሰው በሙሉ እንዲደርስ ብንጠርጥሩ ነው በር ያንኳኳችሁ ባግ መታደርጉ አይደለም እስቲ ሉክ አት ዲስ ብላችሁ ዩ ኖ ያለፈው ጊዜ እንዳልኩት ቲቮዞ አይደለም ምንፈልገው ብሎ አስቦ ቆም ብሎ እስቲ ይሄ ነገር የሚጠቅመኝ ራሱ ወስኖ የሚገባ ማለት ነው ሰብስክራይብ የሚያደርግ አሜን እንደሱ አይነት ሰፖርተርስ ነው ምንፈልገው እና ሰብስክራይበርስ ነው ምንፈልገው እና ሰዎችን አስተዋውቁ ሼር አድርጉ በዛ መንገድ አብረን ከእናንተ ጋር እናገለግላለን እና በዛ መንገድ የምትረዱን ኦልሬዲ የረዳችሁን ብዙ አመት ከኛ ጋር ያላችሁ ሰዎች በጣም አመሰግናችኋለሁ ሌሎቻችን ደግሞ ኢንካሬጅ አደርጋለሁ በጣም አድርጌ አመሰግናለሁ ዲስ ዊክ ካውንስሊንግ ወደ እኔ የመጣችሁ በጣም አመሰግናለሁ በተለይ ያንግ የሆናችሁ በራሳችሁ ህይወት ላይ መስራት የምትፈልጉ አም ሶ ፕራውድ ኦፍ ዩ ካውንስሊንግ መጠየቅ የጥንክርና የጥንክርና ትክክለኛ ነው መሰለኝ አይደለም መሰለኝ የመጠንከር ምልክት ነው ወገኖቼ ኦኬ የስንፍና አይደለም የድካም ምልክት አይደለም ኦኬ አንዳንድ ሰዎች እኔ ለምን ይሄዳል አንዳንድ ሰዎች ደግሞ ምን ይላል መስላችሁ ባልና ሚስቶች ሚስት ሄዳ ካውንስሊንግ ብንሄድ ይሻላል ስትለ እኔ ያመመኝ መስሎሻ እንዴ እኔ በሽተኛ ካውንስሊንግ እንዲያውም በጣም የጤነኛ ሰው ቦታ ነው ወገኖች ሰማችሁኛለ ምክንያቱም ካውንስሊንግ የምንናገርበትና የምናዳምጥበት ስፍራ ለማስተዋል ያላየነውን ነገር የምናይበት ቦታ ነው እና አክቹዋሊ ካውንስሊንግ የሚመጣ ሰው በጣም ጤነኛ ነው በሽተኛ አይመጣም ኦኬ በሽተኛ ማለት አልፈልግም ማንንም ሰው በመንፈሳዊ ካየ ነው ሁላችንም በሽተኞች ነን ማንም ጤነኛ የለም እግዚአብሔር ቃል እናገረው ማለት ነው በእግዚአብሔር እየተረዳን በእግዚአብሔር መንፈስ ነው ከኛ ውስጥ መልካም ነገር የጤነኛ ስራ ከወጣ ማለት ነው ሐዋርያ ጳውሎስ እንደሚለው ማለት ነው እና እብዶች ብንሆን ቃሉን መቆራረጥ አልፈልግም ብቻ ሐዋርያ ጳውሎስ እንደሱ የሚለው ነገር አለ እብዶች ብንሆን ጤነኞች ብንሆን እያለ የሚናገረውና ክብር ለሱ ይሁን ለዘላለም ስለዚህ ካውንስሊንግ ነገ የመጣችሁ ቴንክ ዩ ሶ ማች በተለይ ደግሞ በትዳራችሁ ላይ የምትሰሩ ሰዎች አም ሶ ፕራውድ ኦፍ ዩ ምክንያቱም
ትዳር ጥሩ ነው። ትዳር ላይ መስራት ትውልድ ላይ መስራት ነው። በእግዚአብሔር መንፈስ ላይ መስራት፣ በወንጌል ላይ መስራት ነው። ትዳር ላይ መስራት ገባቸዋለ። እኔ በትዳሬ በቤቴ በጓዳዬ በትዳሬ ላይ ስሰራ ወንጌል ላይ ነው። ምክንያቱም ሚስት በቤተክርስቲያን ትመሰላለች፣ ባል ደግሞ በክርስቶስ። ስለዚህ የክርስቶስና የቤተክርስቲያንን ትዳር አንድነትን እንዲቀጥል መስራት ማለት ወንጌል ላይ መስራት ነው። ወገኖች፣ ይሄ መድረክ ላይ ቆሞ መስበክ፣ ዩቲዩብ ቻናል ላይ መለፍለፍ ጥሩ ነው አይደለም። መጥፎ ቢሆን ኖሮ አልመጣም። መጥፎ ነው ብዬ ባምን ኖሮ ግን ደግሞ ትርፍ ነው። ኦኬ፣ ከጓዳችን የተረፈው ነው ይዘን መምጣት ያለብን እንጂ መድረክ ላይ የምናሳየው ዩቲዩብ ላይ የምናሳየው ሾው በስተ መጨረሻ ብዙም አይጠቅም፣ እንዲያውም ይጎዳናል። እና በትዳራችሁ ላይ የምትሰሩ በጓዳችሁ ላይ የምትሰሩ ሰዎች በጣም እግዚአብሔር ይስጣችሁ፣ እግዚአብሔር ይስጥልኝ ለካውንስሊንግ የመጣችሁ። አንድ ደግሞ ልነግር የምፈልገው ነገር ያው ያንግ የሆናችሁ ሰዎች ከተጋባችሁ ጥቂት ዓመታት የሆናችሁ አንዳንድ ቻሌንጅ ሲገጥማችሁ፣ ለምሳሌ ሚስት ታማኝ ሳትሆን ባል ታማኝ ሳይሆን የትዳር መጨረሻ አይደለም። ወገኖች፣ የባካችሁን ይሄን ነገር ላስንትን አጠንክሬ ልናገር እፈልጋለሁ። ይቅር መባባል አለ። ለዚህ ነው ካውንስሊንግ የሚያስፈልገው። ምን ለማድረግ? ትዳርን ሪስቶር ለማድረግ። ኦኬ። ካለዛ ግን ድርብስብስ ተደርጎ በቃ አንተ ማራት፣ አንተ የሚቅርበ፣ አንቺ የሚቅርበ የሚባል ነገር እንደዚህ አይነት ኬዝ ሲገጥም አይድንም ወገኖች። ስለዚህ ኤርሊዮን መስራት ጥሩ ነው። ዛሬ ረጅም መልእክት ስላለኝ ረጅም አይደለም፣ አይ ፕሮሚስ። ወደ መልእክቴ ከመሄዴ በፊት የማነባቸው ፓሴጆች ዛሬ የሉኝም፣ ምክንያቱም ዛሬ ዳንኤል ስድስትን ነው ከእናንተ ጋር ላይ የፈለግኩት። ዳንኤል ስድስትን መቼም ማንም ሰው ደፍሮ ዛሬ ልናገር የፈለግኩት ዳንኤል ስድስት ነው አይልም። ስለዚህ እኔም አንደኛዋ ደፋር ልሆን አልፈልግም። ላነበውና ከዛ ውስጥ አንዷን ነገር በጣም ጥቂቷን ነገር ከእናንተ ጋር ሼር አድርጌ ለመሄድ የመጣሁት ክብር ለእግዚአብሔር ይሁን። ዳንኤል ስድስትን አብረን እናንብበው። ሁልጊዜ እንደምለው በልመና እባካችሁን ፖዝ አድርጉትና ሂዱና መጽሐፍ ቅዱሳችሁን አምጡት ፕሊስ፣ እለምናችኋለሁ። ይሄ መጽሐፍ ህይወት አዳኝ ነው። ይሄ መጽሐፍ ህይወት ነው። እግዚአብሔር እግዚአብሔር የሚል ሰው መጽሐፍ ቅዱስ የማያውቅ ምንድን ነው መሰላችሁ? እሱ ጣዖት አምላኪ ነው፣ አያውቀውም። ግን የሚያሳዝነው እሱ ነው። ክርስቲያንን ብለው አንዳንድ ሰዎች ነው ከመጽሐፍ ጋር ምንም ግንኙነት የላቸውም። ያ ምንድን ነው? ተመዝግበዋል እንጂ እግዚአብሔርን አያውቁትም። ኦኬ፣ ምን ልል ነው ይሄን የምናገረው ወገኖቼ? እግዚአብሔር ማለት ቃሉ ነው። ቃሉ ማለት እግዚአብሔር ነው። እና ሁለቱን ነጥለን እኔ በጣም እጸልያለሁ የሚል ሰው እግዚአብሔር ቃል የሌለው የሚጸልየው ራሱ ላበጃው አምላክ ነው። ገባቸው አይደል? እንጂ ከእግዚአብሔር ጋር እውነተኛው እግዚአብሔር ጋር ሪሌሽንሽፕ የለውም። ለዚህ ነው እየደጋገሙ በመጣው ቁጥር እናንተን የምለምነው ወገኖቼ፣ ካለፍኩ በኋላ ሰዎች እንዲያስታውሱ የምፈልገው በዚህ ብቻ ነው። ትለምነን ነበር። ምንድን ነው ትለምናችሁ? እባካችሁን ከእግዚአብሔር ቃል ጋር ተስማሙ፣ አንድ ሁኑ እያለች በቃ በዚህ ነው ሰዎች ካለፍኩ በኋላ እንዲያስታውሱ የሚፈልገው። ምክንያቱም ሌላ የሚጠቅም ምንም ነገር የለም። ከዚህ ሌላ የሚጠቅም የለም። ሰማችሁኝ አይደል ወገኖቼ? ፕሊስ። ስለዚህ ፖዝ አድርጉኝና መጽሐፍ ቅዱሳችሁን አምጥታችሁ ተከተሉኝ። ዳንኤል ምዕራፍ ስድስት ነው ገልጾ 675 በብሉይ ኪዳን። ዳሪዮስ በመንግስቱ ሁሉ ዘንድ እንዲሆን 120 መሳፍንት በመንግስቱ ላይ ይሾም ዘንድ ወደደ። መሳፍንቱም ሂሳቡን ያመጡላቸው ዘንድ ንጉሱም እንዳይጎዳ ሶስት አለቆች በላያቸው አደረገ። ከእነርሱም አንደኛው ዳንኤል ነበረ። ገባቸው አይደል? 120 በየግዛቱ አስቀመጠ። ከእነሱ በላይ ደግሞ ሶስት እነሱን የሚያስተዳድሩ ማለት እንዳያታልሉ አላደለ ታክስ ምናምን ምናምን እያሉ እንዳያጭበረብሩ እነሱን የሚቆጣጠሩ ደግሞ ትንሽ ከፍ ያለ ስልጣን ሶስት ሰዎች ከ120ዎችን የሚያስተዳድሩ ሶስት። ጥቅሙ ለማንዴው ለንጉሱ። ኦኬ። ስለዚህ ሶስት አደረግ። ሶስቱ አንደኛው ዳንኤል ነው። ኦኬ። ዳንኤልም መልካም መንፈስ ስላለው፣ ባይ ዘ ዌይ የመልእክቴ ርዕስ ይሄ ነው፣ መልካም መንፈስ ያለው ሰው። ኦኬ። በእንግሊዝኛው ምን ይላል መሰላችሁ? ኤክስትራኦርዲናሪ የሆነ ስፒሪት ነበረው ዳንኤል ይላል። ኦኬ። በአዲሱ ትርጉም ደግሞ ምን ይላል መሰላችሁ? ከሁሉ ይልቅ ዳንኤል ልዩ የጥበብ መንፈስ የሞላበት የሆነ ሰው ነበር ይላል። ልዩ መንፈስ በጣም ደስ ይለኛል። አዲሱ ትርጉም ልዩ የጥበብ መንፈስ። ገባችኋል? ደስ አይልም? ልዩ መለየቱ ብቻ ሳይሆን ይሄ መንፈሱ ምንድነው? ጥበብ።
እና ርዕሴ መልእክቴ እሱ ነው። ቁጥር 3 ዳንኤልም መልካም መንፈስ ስላለው ካለቆችና ከመሳፍንት በለጠ ንጉሱም በመንግስቱ ላይ ይሾመው ዘንድ አሰበ። በመንግስቱ ሁሉ ላይ አስቦት። ይሄ እንግዲህ ለጠላት ሬድ ፍላግ ነው። ዳንኤል መንፈሳዊ ሰው ሊሾም ነው እናጠፋዋለን የሚሉበት ማለት ነው። ንጉስ ደግሞ ሲያስብ እንዲህ ዝም በልቡን በሚስጥር ይዞ አይደለም። ይህ ነው እንግዲህ ሪፖርት ሲመጣ ምናምን ከሶስቱ የእነ ሶስቱ ሲመጣ ይሄ መልካም መንፈስ ያለው ሰው ሪፖርት ከፍ ያለ ነው፣ ታማኝነት ያለበት ነው፣ ግልጽ ነው። ምንም ከጀርባ ጅንጅንካ የሚባል ነገር የለም። ሁሉ ነገር ክሊር ነው። እንትኑ ቡኩ ባላንስ የሚያደርግ ነው። ባላንስ ማድረጉ ደግሞ ሲፈተሽ ምንም ኩክ ያደረገው ነገር የለም። እና ንጉሱ ይሄ ሰውዬ በጣም መልካም ነው፣ ገባችሁ? ስለዚህ ለምን ከሶስቱ ያው ከሶስቱም በላይ ለምን አላደረገው? ደግሞ የንጉስ ልብ እንደዛ ነገር ለብቴት ሲያደርግ ለዛ ሀሳብ ያስታውቃል። እንዲህ በልቡ ይዞት ሳይሆን ይኖ በመንግስቱ ውስጥ በሚያደርገው ነገር ብዙ ሰው ይረዳል። ስለዚህ ቁጥር 3 መጨረሻ ላይ ምን ይላል? ከአለቆችና ከመሳፍንት በለጠ ንጉሱም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ። ከሁሉ በለጠ ሊሾመው ዘንድ አሰበ። የዚህ አለቆችና መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበረ፣ ገባችኋል? ነገር ግን የታመነ ነበረና ስህተትና በደልም አልተገኘበትምና በእርሱ ላይ ሰበብ በደል ያገኙ ዘንድ አልቻሉ። እነዚያም ሰዎች ከአምላኩ ሕግ በቀር በዚህ በዳንኤል ላይ ሌላ ሰበብ አናገኝበትም አሉ። ምን አይነት ክብር ነው? አስቡት። በሌብነት አናገኘውም፣ በዝሙት አናገኘውም፣ ተኝቶ አናገኘውም፣ በምድርም አናገኘውም። በአምላኩ ሕግ ነው የያዘው። ዋው! ደስ አይልም? አናገኘውም በቃ በዚህ በዓለም በረከሰ ነገር አናገኘው፣ በአምላኩ ህግ ግን እናገኘዋለን። ከዛ ምናሉ መሰለኝ፣ እነዚያ ሰዎችም ከአምላኩ ህግ በቀር በዚህ በዳንኤል ላይ ሌላ ሰበብ አናገኝበትም አሉ። የዚያን ጊዜም አለቆችና መሳፍንት ወደ ንጉሱ ተሰብስበው እንዲህ አሉ፣ ንጉስ ዳሪዮስ ሆይ ሺህ ዓመት ንገስ። ባይዘው ይሄ ሺህ ዓመት ንገስ የሚባለው ሺህ ዓመት ሰዎች እንደማይኖሩ ሰዎች ያውቃሉ፣ ግን ይሄ የክብር መግለጫ ለንጉሱ ያላቸውን ክብር መግለጫ ነው። ኦኬ ሺህ ዓመት ንገስ። የመንግስቱ አለቆች ሁሉ ሽማምንቶችና መሳፍንት አማካሪዎችና አዛዦች ንጉሥ ሆይ ከአንተ በቀር ማንም እስከ 30 ቀን ድረስ ልመና ከአምላክ ወይም ከሰው ቢለምን በአንበሶች ጉድጓድ ውስጥ ይጣል የሚል የንጉሱ ሕግና ብርቱ ትእዛዝ ይወጣ ዘንድ ተማከሩ። አሁንም ንጉሥ ሆይ እንደማይለወጠው እንደ ሜዶንና እንደ ፋርስ ሕግ እንደማይለወጥ ትእዛዙን አጽና፣ ጽሕፈቱንም ጻፍ። አስቡት እንግዲህ ንጉሱ ዳሪዮስም ጽህፈቱን ትእዛዙን ጻፈ። ይሄ ምን መሰላቸው ሀሳብ የመጡት? ንጉስ ዳሪዮስ ነው ከፍ ከፍ መደረግ ይፈልጋል። ለዛን ጊዜ ያሉ ንጉሶች አይሚን አምላክ አርጉኝ ነው በቃ። ስለዚህ አምላክ አንተ እንድትሆን እኛ የምንፈልገው የምናረገው አንተ ከፍ ከፍ እንድትል ሁሉም እንዲደቁ ምናምን ሲባሉ ንጉሶቹ መጽሐፍ ቅዱስ ታሪኮች በሙሉ ንጉሶቹ ልባቸው ከፍ ከፍ ይላል። ምክንያቱም በትዕቢት የተሞሉ ናቸው፣ እግዚአብሔርን አያውቁም። እግዚአብሔርን የሚያውቅ ዝቅ ያለ ነው። ክብር ለሱ ይሁን ለዘላለም አሜን። ከፍታ ከየት እንደሚገኝ ያውቃል። ኦኬ ስለዚህ እንዲህ አይነት ሰው በቃ እና ምን አሉ፣ ህዝብ ሁሉ 30 ቀን ይንበርከክና ዳሪዮስ አምላኬ ሆይ እንዲያርግልኝ ይበል፣ ከአንተ ሌላ ስም የሚጠራ በአንበሳ ጉድጓድ ይጣል። ይሄ እንግዲህ በቃ ደስ አለው። ሁሉ ሰው ወደ ሊጸልይ ነው። ምን ማለት ነው? አምላክ ሊያረጉኝ ነው። በዚህ መካከል ዳንኤል አለ። አስቡት ዳንኤል እንግዲህ አምላኩን ጥሎ ዳሪዮስ ሆይ ብሎ ሲጸልይ፣ እኔ ምን አሰብኩ መሰላችሁ? ይህን ቻፕተር ሳጠና እኔ ብሆን ምን አረግ ነበር አልኩ። አይ ከመሞት ተንበርክኬ አፌ ዳሪዮስ ቢል በልቤ ኢየሱስ ነው የሚለው። ስለዚህ እግዚአብሔር ደግሞ የልብ አምላክ ነው ስለሚል በልቤ ያለውን እግዚአብሔር ያውቃል፣ ግን እንዳልሞት ዳሪዮስ ሆይ ይላለው ይመስለኛል። መቼም ወደ ፈተና እንዳገቡ ትጉና ጸልዮ የሚለው እኮ የእግዚአብሔር ቃል እውነተኛ ነው። አንዳንድ ጊዜ እንደዚህ ታሪክ ስናነብ እኛ የምናደርገው ይመስለናል። በተለይ በአሁኗ በዚህ ባደረስንበት ትውልድ የሚሰበከው ሰበካ በሙሉ የማያምኑን ሰዎች ልብ ለማደሳሰት ነው እንጂ የሚያምኑን ሰዎች እንዲጠነክሩ በእግዚአብሔር ወንጌል ቆመው ሞትን ፊት ለፊት እያዩት እንዲሄዱ የሚያደርግ ወንጌል መስማት በጣም ሬር ነው።
ክብር ለሱ ይሁን ለዘላለም። ቁጥር 10 ላይ ግን እንደሚል ስሙ፣ ዳንኤልም ጽፈቱ እንደተጻፈ ባወቀ ጊዜ ሳይሆን አውቆ ሰማ ምን እንደተጻፈ፣ ህግ ምን እንደወጣ አሳያቸዋል። ምናም ትቢትም አልተናገረም። በቃ ዳንኤልም ጽፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። የእልፍኙም መስኮትም ወደ ኢየሩሳሌም አንጻር ተከፍተው ነበር። ሁልጊዜ ነው የሚያደርገው፣ ምክንያቱም የእግዚአብሔር ቃል ትእዛዝ ነው። ለዛ በብሉይ ኪዳን ጊዜ ላሉ የእግዚአብሔር አማኞች የእግዚአብሔር ህግ እንደሱ ነው። ወደ ኢየሩሳሌም ከፍቶ ነበር። ቀድሞ የሚያደርግ እንደነበረ ምንም ልዩነት የለም። እናንተ ዙሪያውን ህግ አውጡ፣ የኔ ህይወት ግን አይለወጥም ማለት እኮ ነው። በስማ ቀድሞ ያደርግ እንደነበረ በየዕለቱ 3 ጊዜ በጉልበቱ ተንበርክኮ፣ ክብር ለሱ ይሁን ለዘላለም። ልንበረከክለት ልናመልከው የሚገባ አንድ አምላክ ብቻ ነው ያለው። ስለዚህ ወደዛ አምላክ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነም። ክብር ለሱ ይሁን ለዘላለም፣ አመሰገነም። በቃ እግዚአብሔር እንዲሁ ምን ብሎ ይሆን ያመሰገነው ብሎ እኮ ማሰብ ብዙም እንትን አይልም። ባይጻፍም መገመት ይቻላል ብዬ አስባለሁ። የጸሎቱ በሌላው ቻፕተር ስላለ የዳንኤል ክብር ለሱ ይሁን። በቃ እግዚአብሔርን ታላቅነቱን ሶቨርን እንደሆነ ይኖ ሰው እዚህ የሚሯሯጠው ምንም ነገር ማድረግ ማይችል እንደሆነ አምላክ እንደሆነ ከፍ ያደረገ ይመስለኛል። እግዚአብሔር ቃል ሲናገር ቁጥር 11 ላይ እነዚያም ሰዎች ተሰብስበው ዳንኤል በአምላኩ ፊት ሲጸልይና ሲለምን አገኙት። እሱን አይደል እንደ የሚጠብቁት ስራ የላቸው። አንዳንድ ሰው ህይወቱን ጥሎ የሌላ ሰው እንዴት አደረገ እንዴት ገባ ምን አለ ምና እንዲህ ወገኖች፣ የእድሜያችንን ማቃጠል የለብንም። በራሳችን ላይ መስራት ነው እንጂ እነዚህ ሰዎች የላቸው ህይወት ስለሌላቸው ዳንኤል ነው የሚከተሉት። እነዚያም ሰዎች ተሰብስበው ዳንኤል በአምላኩ ፊት ሲጸልይና ሲለምን አገኙት። ኦፍ ኮርስ ሌላ ምን ሲያደርግ ያገኙታል? ወደ ንጉሱም ቀርበው ስለ ንጉሱ ትእዛዝ፣ ንጉስ ሆይ ከአንተ በቀር እስከ 30 ቀን ድረስ ከአምላክ ወይም ከሰው የሚለምን ሰው ሁሉ በአንበሶች ጉድጓድ ውስጥ እንዲጣል ትእዛዝ አልጻፍምን? አሉት። ንጉሱም መልሶም ነገሩ እንደማይለወጥ እንደ ሜዶንና እንደ ፋርስ እንደማይለወጥ እንደ ሜዶንና እንደ ፋርስ ሕግ እውነት ነው አላቸው። የዛን ጊዜም በንጉሱ ፊት መልሰው ንጉስ ሆይ ከይሁዳ ምርኮኞች የሆነ ዳንኤል በየዕለቱ 3 ጊዜ ልመናን ይለምናል እንጂ አንተንና የጻፈውን ትእዛዝ አይቀበልም አሉት። ንጉሱም ይህን ቃል በሰማ ጊዜ በጣም አዘነ። ያድነውም ዘንድ ልቡን ወደ ዳንኤል አደረገ። ሊያድነውም ፀሐይ እስኪገባ ድረስ ደከመ። ምክንያቱም ንጉሥ ዳርዮስ ዳንኤልን ያውቃል፣ በዳንኤል ላይ ያለውም መንፈስ አይቶታል። ስለዚህ ሊያድነው ፈለገ ግን አልቻለም። ቁጥር 15 ላይ የዚያን ጊዜም እነዚያ ሰዎች ወደ ንጉሥ ተሰብስበው ንጉሥን ንጉስ ሆይ ንጉሱ ያጸናው ትእዛዝ ወይም ስርዓት ይለወጥ ዘንድ እንደማይገባ የሜዶንና የፋርስ ህግ እንደሆነ እወቅ አሉት። ካይንድ ኦፍ ትራይ ቱ ያደረገት ይሄ ሰው ይልታል ነው አስበ ከሆነዋ ገባቸው። ቁጥር 16 የዚያን ጊዜም ንጉሱ አዘዘ፣ ዳንኤልንም አምጥተው በአንበሶች ጉድጓድ ጣሉት። ንጉሱም ተናገረ ዳንኤልንም፣ ሁልጊዜ የምታመልከው አምላክ እርሱ ያድንህ አለው። ደስ አይልም እንዲህ አይነት ምረቃ? ቁጥር 17 ላይ ደግሞ ድንጋይም አምጥተው በጉድጓድ አፍ ላይ ገጠሙበት። ንጉሱም በዳንኤል ላይ የተደረገው እንዳይለወጥ በቀለበቱና በመኳንንቱ ቀለበት አተመው። ንጉሱም ወደ ቤቱ ሄደ፣ ሳይበላም አደረ። መብልም አላመጡለትም፣ እንቅልፉም ከእርሱ ራቀ። ዋው ምን አይነት ጭንቀት ነው! ምክንያቱም አንበሳ ጉድጓድ ውስጥ የተጣለውና የታተመ ምናምን ቀለበቱ የታተመበት ሰው ማን እንደሆነ ያውቃል። ተበላ ብሎ ነዋ። ቁጥር 19 ላይ ምን እንደሚሉት፣ በነጋውም ንጉሱ ማልዶ ተነሳ፣ ፈጥኖም ወደ አንበሶች ጉድጓድ ሄደ። ወደ ጉድጓድም ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው። ንጉሱም ተናገረ ዳንኤልን፣ የሕያው አምላክ ባሪያ ዳንኤል ሆይ አይገርምም? የሕያው አምላክ ባሪያ ዳንኤል ሆይ ሁል ጊዜ የምታመልከው አምላክህ ከአንበሶች ያድን ዘንድ ችሏልን? አለው።
የዳንኤል መልስን ሳነበው ወገኖቼ ነፍሴ ቅልጥ ትላለች። ምክንያቱም አዳምጡት፣ ሰዎች ምንም ሳያረጋቸው ጠላቶች ተነስተውበት የከተቱት ሰው ንግግሩን አዳምጡት። ንጉሱም ተናገረ ዳንኤልን፣ ይኸው አምላክ ባሪያ ሆይ ባሪያ ዳንኤል ሆይ ሁልጊዜ የምታመልከው አምላክ ከአንበሶች ያድን ዘንድ ችሏልን? አለው። ዳንኤልም ንጉሱን፣ ንጉስ ሆይ ሺህ ዓመት ንገስ። ዳንኤልን፣ ንጉስ ሆይ ሺህ ዓመት ንገስ። ማን? ዳርዮስን። የስ አባባሉ የክብር ቃል ነው እና ለንጉስ ለሆነውም አይነሳም። ምክንያቱም የእግዚአብሔር ቃል ክብር ለሚገባው ክብር እንሰጣለን ማለት ክብር የማይገባው አለ ማለት ነው። አስቡት፣ አንበሳ ጉድጓድ ውስጥ ሆኖ ከአንበሱ ጋር ቁጭ ብሎ ማለት ነው። ንጉስ ሆይ ሺህ ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉስ ሆይ አልበደልሁምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም አለው። የዚያን ጊዜም ንጉሱ እጅግ ደስ አለው። ዳንኤልም ከጉድጓዱ ያወጡ ዘንድ አዘዘ። ዳንኤልም ከጉድጓድ ወጣ፣ በአምላኩ ታምኖ ነበርና አንዳች ጉዳት አልተገኘበትም። አይገርምም? በአምላኩም ታምኖ ነበርና አንዳች ጉዳት አልተገኘበትም። ንጉሱም አዘዘ፣ ዳንኤልን የከሰሱ እነዚያ ሰዎች አመጧቸው። እነርሱንና ልጆቻቸው ሚስቶቻቸውን በአንበሶች ጉድጓድ ጣሏቸው። ወደ ጉድጓዱ መጨረሻ ሳይደርሱ አንበሶች ያዟቸው፣ አጥንቶቻቸውን ሁሉ ሰባበሩ። ይሄ እኮ የሚነግረን መሰላችሁ? አንበሶቹ ያልተራቡ ጠግበው ሆዳቸው ተነፍቶ ምናምን አይደለም ዳንኤልን የማሩት። በእውነት ዳንኤል እንዳለው እንግዲህ የተጻፈ ነገር ባይኖርም እንግዲህ አንዳንድ መጽሐፍ ቅዱስ አዋቂዎች አይቶም ሊሆን ይችላል አይታወቅም ነው የሚሉት። ግን ዳንኤል ከተናገረው ቅንነት ተገኝቶብኛልና መልአኩ ልኮ የአንበሶችን አፍ ዘጋው፣ አተመው። ክብር ለሱ ይሁን ለዘላለም እንጂ የተራቡ ናቸው። ቁጥር 25 የዛን ጊዜም ንጉሥ ዳርዮስ በምድር ሁሉ ላይ ወደሚኖሩ ወገኖችና አሕዛብ በልዩ ልዩ ቋንቋም ወደሚናገሩ ሁሉ ጻፈ። ምን ብሎ? እንዲህም አለ፣ ሰላም ይብዛላችሁ። በመንግስቴ ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ። እምላችሁ እኛ ለምናምን ሰዎች ይሄ ትንሽ ትዕቢት ነው አባባሉ አይደለ? ያው በገባው ነው ሰው መቼም የገባው አዝዤ ነው ሰዎች በእግዚአብሔር ፊት የሚንቀጠቀጡት ብሎ ነው። ግን ሄ የገባው ይሄ ነው እና በቃ ከዛሬ በኋላ በዳንኤል አምላክ ፊት ሁሉ ሰው እንዲፈራ እንዲንቀጠቀጥ አዝዣለሁ። እርሱ ሕያው አምላክ ለዘላለም የሚኖር ነው እና መንግስቱም የማይጠፋ ነው፣ ግዛቱም እስከ መጨረሻ ድረስ ይኖራል። ወው ንጉስ ዳርዮስ ሰበከ ወንጌል ማለት ነው፣ በአምላኩ በታመነ በዳንኤል ምክንያት። መንግስቱ የማይጠፋ ነው፣ ግዛቱም እስከ መጨረሻ ድረስ ይኖራል፣ ያድናል፣ ይታደግማል፣ በሰማይና በምድርም ተአምራትና ድንቅን ይሰራል። ዳንኤልንም ከአንበሶች አፍ አድኖታል። ይህም ዳንኤል በዳርዮስ መንግስትና በፋርሳዊው በቂሮስ መንግስት ኑሮው ቀናለት። እምላችሁ አሁን መልእክቴ አልቋል ብዬ ብዘጋውም በቂ ነው። ለእግዚአብሔር ቃል ላይ ምን እንጨምራለን? ምንም። የህይወት መቃናትን አያችሁት? ዳንኤል ብድግ ብሎ መድረክ ላይ ምናምን ተቃናልኝ፣ ህይወት ይሄን ኖረኛ ኖረኝ 50 ሺህ ብር ለገሌ ሰጠውና 100 ሺህ ብር እግዚአብሔር እንዲሰጠኝ። የህይወት መቃናት እሱ አይደለም፣ እንደ እግዚአብሔር ቃል ማለት ነው። ክብር ለሱ ይሁን ለዘላለም። ይሄ እኮ መልእክቱ ወገኖች፣ የቻፕተሩ ብቻ ነው እኮ። ቁጭ ብለን ብናጠነው አለቀ። ምንም ሌላ ሰባኪ አያስፈልግ፣ ምንም አያስፈልግ። ግን አንዳንድ ብቻ አሳይቻችሁ ቶሎ መሄድ እፈልጋለሁ። አንደኛው ቶሎ አሳያችሁ የፈለግኩት ምንድን ነው? መንፈስ እንዲህ ልዩ መንፈስ ኦርዲናሪ የሆነ ሰዎች ባህሪያቸው አንደኛው በእግዚአብሔር እንደ ዳንኤል አንድ ዳንኤልን ብዬ ብናገር ሰዎችን ነው፣ ግን በእግዚአብሔር የሚታመኑ እንዲህ የተለየ መንፈስ ያላቸው ሰዎች ባህሪያቸው ከዳንኤል ፒክ ያረኩትን ልናገር የፈለግኩት እነዚህ ልዩ የጥበብ መንፈስ የሞላባቸው ሰዎች ለደህንነታቸው ለሚያስፈልጋቸው ነገር በሙሉ ለማንኛውም ነገር
እግዚአብሔርን የሚያምኑ ናቸው። አሜን። ዳንኤል 6:23 ላይ የዚያን ጊዜም ንጉሱ እጅግ ደስ አለው። ዳንኤልም ከጉድጓዱ ያወጡ ዘንድ አዘዘ። ዳንኤልም ከጉድጓዱ ወጣ። በአምላኩም ታምኖ ነበርና በምንድነው እምነቱ? ከተበላውም እግዚአብሔር አጀንዳ አለው። ካልተበላሁም ስራ አለው በእኔ ላይ ይቀጥላል። ክብር ለሱ ይሁን ለዘላለም። አጭር እኮ ነው፣ ሲምፕል። በዚህኛውም መልካም ነገር ነው፣ በዚህኛውም መልካም ነገር። እንደዚህ ነው የዳንኤል እምነት። ኦኬ፣ የታመነ ነው። ደህንነቴ በማን እጅ ላይ ነው? በእግዚአብሔር እጅ ላይ። ጌታ ኢየሱስ ሲሰጥ ለፈራጆቹ ለሚሰቅሉት ሲሰጥ ያለውን አቲቲዩድ ያለውን መንፈስ ጴጥሮስ ሲጽፍልን ምን ይላል መሰላችሁ? የተጠራችሁለት ለዚህ ነውና። ጴጥሮስ አንደኛ ጴጥሮስ ምዕራፍ 2:21-23 ነው ማነበው። ጋው እንድትከተሉ ምሳሌ ትቶላችሁ እናንተ መከራን ተቀብለዋልና እርሱም ኃጢአት አላደረገም ተንኮልም በአፉ አልተገኘበትም ተሳደበም መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ክብር ለሱ ይሁን ለዘላለም። ምክንያቱም he trusts in God. ዳንኤል በእግዚአብሔር ያመነ ስለሆነ በእግዚአብሔር ያረፈ ስለሆነ ደህንነቱ የሚያስፈልገው ነገር ሁሉ ምንም ነገር የሚሰጠው አምላክ እንዳለ ያውቃል። ደህንነቱም በእግዚአብሔር ዘንድ እንዳለ ያውቃል። ልዩ መንፈስ ያለው ሰው ይሄ ዳንኤል። አንደኛው ባህሪው ይሄ ነበረ፣ ነፍሱን ለማዳን ይሄንን መንገድ ያኛውን መንገድ ያኛውን ትሪክ ምናምን በጀርባ አጀንዳ ይዘው ምናምን አይሮጥም። ክብር ለሱ ይሁን። ለምን ነው የሚሮጠው? በብርሃን እመላለሳለሁ የሚል ይላል እግዚአብሔር ቃል። ወንድሙን የማይወድ በጨለማ ነው የሚኖረው ይላል። ኦኬ፣ በብርሃን እመላለሳለሁ ያለ ምንም የሚደብቀው ነገር የለም። በብርሃን ነው፣ በግልጥ የሚጸልየው በግልጥ። ምንም ነገር የደበቀ ነገር የለም። ስለዚህ ነፍሱን ለማዳን የሚሯሯጥበት ይችን ነገር በዚህ ጋር ባረግ ይሻላል፣ ይችን ነገር በዚህ ጋር ባረግ ይሻላል። ለምን እንድድን? የሚያድነው ማን ነው? አምላክ ነው። ክብር ለሱ ይሁን። እግዚአብሔር ቃል ሲናገር ማቴዎስ 16:25 ላይ ያድን የሚወድ ጠፋታል፣ ስለ እኔ ግን ነፍሱን ያጠፋ ሁሉ ያገኛታል። ስለ እኔ ከወንጌል ሌላ ወገኖቼስ? ማመን እኮ ነው። ወንጌልን መስበክንም እኮ ካለ እምነት አይቻልም። ሁለተኛ ነጥብ ደግሞ መሰላችሁ፣ እነዚህ ልዩ መንፈስ ያለው የዳንኤል ልዩ መንፈስ ኤክስትራኦርዲናሪ ያለው መንፈስ በመንፈሱ ላይ እና በስጋው ላይ የሚገዛ እንጂ ስጋው የሚያዘው ሰው አይደለም። ኦኬ፣ ሐዋርያ ጳውሎስ አንደኛ ቆሮንቶስ ምዕራፍ 9:25-27 ላይ የሚላል መሰላችሁ፣ የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል፣ እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋው። ሬስሊንግ አሁን የሚዋጉ ያው ሽልማት ለማግኘት ነው። ምን ይላል? እነሱ የሚጠፋው ሽልማት ነው፣ እኛ ግን የማይጠፋውን ሽልማት አለ። ስለዚህ እኔ ሀሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስንም እንደሚጎስም ሁሉ እንዲሁ አልጎስምም። ነገር ግን ለሌሎች ከሰበክ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ። ስጋውን ምን ማድረግ እንዳለበት የሚነግረው ሐዋርያ ጳውሎስ ነው እንጂ ስጋው አይደለም። ገባችሁ አይደል? በዚህ ላይ ሴክሹዋል ነገርንም ጨምሮ ማለት ነው። ስጋው ለሴክስ የሚያስፈልገኝ ነገር እያለ ዲክቴት አያደርገውም። እሱ ነው የሚነግረው። ክብር ለሱ ይሁን ለዘላለም። ይህን ባህሪ በዳንኤል ላይ ልናገኘው የምንችለው ቻፕተር 1 ላይ ብታዩት፣ ዳንኤል ምዕራፍ 1 ላይ ተማርከው ከመጡ በኋላ ከባቢሎን ወደ ባቢሎን አምጥተዋቸው ንጉስ ናብከደነጾር ማርኮ ከመጣቸው ውስጥ አንደኛው ነበር ዳንኤል። እነ ይስሐቅ ሚሳቅ አብደናጎም አሉ። ሲመጡ ያለው የሚበሉት በየቀኑ ብፌ ነው። ግን አስተዋሉ፣ ይሄ ነገር ወዴት ነው የሚያመራው? በዛን ጊዜ በደንብ ሞት ዳንኤልን ምግብ የሚቀርበው ለአምላኮቻቸው ከተሰዋ በኋላ ነው የምላችሁ። የሚገማ እንዳይመስላችሁ። ኦኬ፣ ለአምላኮቻቸው ተሰውቷል ማለት ምን ማለት? የሚገማ ማለት አይደለም። በጣም ጥሩ ነው፣ የስቴክ አይነት ነው። ምግብ መብላት ምን በላው ነገር ክርስቶስ እንደሚናገረው ወደ ውስጣችን የሚገባ ምን በላው ነገር አያረክሰንም፣ ከውስጣችን የሚወጣ ነው። ኦኬ፣ ያ ማለት ዝሙት፣ እርኩሰት፣ ስድብ፣ ይሄን ምናምን በሙሉ እኛ ነው የበሰበስን የሚያደርገን። ኦኬ፣
ታዲያ እነ ዳንኤል ምግቡን ቢበሉ ምን አለበት? እነዛን የመሳሰለ ስቴክ ቢበሉ ምን አለበት? አንደኛ ለአምላኮቻቸው የተሰዋ ምግብ ነው። ሁለተኛ ምግብ መብላት ማለት ህብረት ነው፣ አንድነት ነው። ኦኬ፣ በዛ ውስጥ ምን አለ? የላይፍ ፓተርን አለ። ኦኬ፣ እዛ ውስጥ ሊገባሉ ማለት ነው። ስለዚህ ዳንኤል ከሩቅ እሱን አወቀና ምዕራፍ አንድን ማንበብ ትችላላችሁ። ጠየቀና እኛም በላም ብሎ ለመነ። ኦኬ፣ ለእነሱ እንዲከታት እነሱን ምግብ እንዲያበላ እንዲጠነቀቅላቸው ምናምን ለተሰጠው ጃንደረባ ሄዶ ለመነ፣ እኛ ጥሪ እንብላ፣ ይህን ምግብ አንብላ። አስቡት ደግሞ አንዳንድ መጽሐፍ ቅዱስ አዋቂዎችም ሲናገሩ ለዛን ጊዜም ያለ ታሪክ ስናነብ በጣም ወጣቶች ናቸው። ለነገሩ ንጉስ ለዛን ጊዜ የባቢሎን ንጉስ ያረጁትን ምናምን አያመጣ፣ 17 18 የሆኑትን ፍርጥም ያሉ ወንዶችን ያመጣ። በዛን ጊዜ ስቴክ ምናምን አይተ አንፈልግም። በስጋው ላይ መንፈሱ ላይ የሰለጠነ ነው። ይሄ ልዩ መንፈስ ያለው ስጋው ይቅርብን ጥሬ እንበላለን አለ። ክብር ለእግዚአብሔር ይሁን። እግዚአብሔር ቃል ሲናገር ቅጥር እንደሌላት እንደፈረሰች ከተማ መንፈሱን የማይከለክል ሰው እንዲሁ ነው ይላል። ኦኬ፣ ማንም ሰው መጥቶ የሚዘልበት ነው፣ ማንም ሰው መጥቶ የሚናገርበት ነው፣ ማንም ሰው መጥቶ የሚያስፈራራው ነው። ማንም በቃ ማንም ልክ እግዚአብሔር ቃል ቅጥር እንደሌላት እንደፈረሰች ከተማ ቅጥር የሌላት የፈረሰች ከተማ ማን ግድ አለው? ገባችሁ? ብትገቡባት ማን ነው ገባ የሚባል? ቆሻሻ ብትጥሉባት ማን ነው? ምንም በቃ ቅጥር የላትም፣ ፈርሳለች። ይሄ አይዋጣኝ፣ ይህ ማየት የለብኝም የማይል ማለት እኮ ነው። ይሄ ለእኔ አይደለም፣ እኔ ክርስቶስ ተከታይ ነኝ የማይል በስጋው ላይ የማያስ ስጋው ይሄን ነገር አምጣ ሲል ነው አርፈ ተቀመጥ ማይል። ዋው! ዳንኤል በጣም በጣም ስጋውን የያዘው ሰው። ለዚህ ነው ኤክስትራኦርዲናሪ። ይሄን ነገር ይገርማቸዋል። በአንዳንድ በተሳሳተ ትምህርት የሚያስተምሩ ሰዎች ሲሰብኩት አንዳንድ ጊዜ አንድ ቀን ነው ለነገሩ የሰማሁት። በጣም ያስጨንቃል፣ ሊትራሊ ያስጨንቃል። ኤክስትራኦርዲናሪ ያለው መንፈስ ብሎ ሊትራሊ እሱን ነው ራሱን ፕሬዘንት የሚያደርገው። በቃ ኤክስትራኦርዲናሪ እንዴት እንዳለው መኪናውን፣ ጀት የሆነች መኪናውን እንዴት ይዞ ወገኖቼ፣ እግዚአብሔርን ቃል የማያውቅ ሰው ብቻ ነው ለተሳሳተ ትምህርት ውስጥ የሚጠልቀው። እና ተጠንቀቁ ወገኖቼ፣ መጽ እግዚአብሔርን ቃል ማወቅ ጥሩ ነው። ጌታ ኢየሱስ ትልቁ ምሳሌያችን ነው። ኦፍኮርስ ትልቁ ወንድማችን፣ ትልቁ ምሳሌያችን አምላካችን ነው። እና ጌታ ኢየሱስም በተራበ በተጠማ ጊዜ ማቴዎስ 4 ላይ እንደምናየው በተራበ በተጠማ ጊዜ ኦፈር ያደረገውን ሰይጣን ቴምፕቴሽንን በእግዚአብሔር ቃል ነው የመለሰው። ለምን? ስጋው ላይ ነውና። ሶስተኛው ነጥብ ደግሞ ደህንነት፣ እንዲህ ኤክስትራኦርዲናሪ የሆነ ስፒሪት ያለው ሰው ማዳን የእግዚአብሔር እንደሆነ ያውቃል። ማንም ሰው ማዳን አይችልም። ሰማችሁኝ? ይሄን ነገር እኮ ወገኖች በጣም ማወቅ አለብን። ማዳን የማንም አይደለም። ኖቢዲ ካን ሴቭ በት ጋድ። እግዚአብሔር ቃል እዚህ ነው salvation belongs to the Lord ይላል። To no one else but to God means salvation. ስለዚህ ይሄ extraordinary የሆነ spirit ያለው ዳንኤል አንደኛው መረዳቱ ማዳን የሚችለው እግዚአብሔር ነው። ዳንኤል 6:14 ላይ ንጉሱም ይህን ቃል በሰማ ጊዜ በጣም አዘነ። ማለት ዳንኤል ይጣላል ወደ አንበሳው ጉድጓድ የሚለውን በቃል ሲሰማ በቃል አድነው ብሎ ሮጠ። ዳንኤልም ለዳሪዮስ ዳሪዮስ ታቃል እኔ የትኛው ስራዬ ምናም ምናም አልማለደም። ይሄ እኮ ትቢት አይደለም። ዳንኤል ያልማለደበት እኮ ወደ ዳሪዮስ አቤት ያላለው ትቢት ይዞት አይደለም፣ ማዳን የእግዚአብሔር እንደሆነ ስለሚያውቅ ነው። ዳሪዮስ ግን አዳነው? እንኳን አላዳነው። ዳሪዮስ እኮ ቢያድነው ኖሮ በቃ አለቀ። የእግዚአብሔር ስም አይታወቅም፣ እግዚአብሔር ስም አይገንም ወገኖቼ። እግዚአብሔር በእኛ ህይወት የሚሰራው ለስሙ ነው። ትዝ ይላችኋል? ስለ ስም ስትል ይላል መዝሙር ላይ መዝሙር 23 ላይ ማይ ፌቨሬት ቻፕተር ማለት ሁሉም የእግዚአብሔር ቃል ፌቨሬቴ ነው። ግን መዝሙር 23 በጣም ትመላልሽ የምመጣበት ቃል ነው። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በእረፍቱ ሐዘን ይመራኛል፣ ነፍሴንም መለሳት። ለምን? ስለ ስሙም በጽድቅ መንገድ መራኝ።
ስለ ስሙ ክብር ለሱ ይሁን ለዘላለም። እግዚአብሔር በእኛ ሕይወት የሚሰራው ስለ ስሙ ነው። የሚያድነን ስለ ስሙ ክብር ነው። የሚጠብቀን ስለ ስሙ ክብር ነው። አሜን። መዝሙር 62 አንድ ላይ ምን ይላል መሰላችሁ? ነፍሴ ለእግዚአብሔር የምትገዛ አይደለችም? መድኃኒቴ ከእርሱ ዘንድ ናትና። እርሱ አምላኬ መድኃኒቴም ነውና እርሱ መጠጊያዬ ነው፣ እጅግም አልታወክም። ነፍሴ በጸጥታ ትጠብቃለች። ማንን? እግዚአብሔርን። በዝምታ በጸጥታ ትጠብቃለች። ማንን? እግዚአብሔርን። ማዳን ጌታ ኢየሱስም በመስቀል ላይ አባቱን ጠራ እንጂ ማንንም አልጠራም። ገዳዮቹንም አረ አስተያየት አድርጉልኝ እኔ ማንን ገደልኩኝ አላለም። እንደሱ የምንናገርበት ቦታ አለ። ባይ ዘ ዌይ ሐዋርያ ጳውሎስን ሊገርፉት የሮማን ወታደሮች እንትን ሲሉ ለዛን ጊዜ ያወጣው ካርድ አለ። የሮማን ዜጋንት ያለ ፍርድ ትቀጣላችሁ ወይ ያለው። ኦኬ፣ ሁሉም ቦታ ላይ አንልም እያልኩ አይደለም። እንዲህ አይነት ክሪቲካል ቦታ ላይ ግን በስለ እግዚአብሔር መንፈስ ይመራ፣ ክብር ለሱ ይሁን ለዘላለም ዝም በል ይላል። ደስ አይልም? እግዚአብሔር መንፈስ ዝም በል አቃለው ማረገውን ሲል ክብር ለሱ ይሁን ለዘላለም ጸጥ በል ክብር ለሱ ይሁን። አራተኛው ባህሪያቸው ደግሞ እንዲህ አይነት ኤክስትራኦርዲናሪ ያለው መንፈስ ያላቸው እግዚአብሔር ነው እድል ፈንታቸውን የሚወስን እንደሆነ፣ እግዚአብሔር እድል ፈንታቸውን ወሳኝ እንደሆነ ያውቃሉ። ማንም ሰው የነሱ ፈንታቸውን ማንም ንጉስ ዳሪዮስ ይባል ምናምን ምናምን ይባል ማንም የነሱን እድል ፈንታ የነሱን ዳትኒ የሚወስን እግዚአብሔር እንደሆነ ያውቃል። ዳንኤል በዚህ ምንም ጥርጥር የለም። መዝሙር 75 ከ6 እስከ 7 ምን ይላል መሰላችሁ? ክብር ከምስራቅ ወይም ከምዕራብ ወይም ከምድረ በዳ የለምና እግዚአብሔር ፈራጅ ነውና ይህን ያዋርዳ ይህንንም ያከብራል። እገባችሁ አይደል? በአዲሱ ትርጉም ምን ይላል መሰላችሁ? ክብር ከምስራቅ ወይም ከምዕራብ ወይም ከምድረ በዳ አይመጣምና፣ ነገር ግን የሚፈርድ እግዚአብሔር ነው። እርሱ አንዱን ዝቅ ሌላውን ከፍ ያደርጋል። ማ? እግዚአብሔር። እሱ የወደደው። ዋው ዳኒ፣ ጠንከር ያለ የስደትን መንገድም ይኖ የጉስቁልናም ዘመንም አሳልፏል። ግን አት ኤንድ ኦፍ ዘ ዴይ ምንም ነገር ደስቲኒውን የሚደርስበትን ከፍታም ይሁን ዝቅታ ምና ሁሉን ነገር የሚወስነው እግዚአብሔር እንደሆነ ያውቃል። በዛ ላይ ደግሞ የስደት ይሁን የጉስቁልና ጊዜ የመቆዘም የማልቀስ በእግዚአብሔር ፊት የመሆን በቃ የመታገልን ጊዜ እንደ እግዚአብሔር አጀንዳ ይቆጥረዋል እንጂ እግዚአብሔር ረሳኝ በቃ ተጣልኩ ኖ በዛ በእግዚአብሔር በግራንድ ስኪም ኦፍ ሂስ ፕላን በዚህ ውስጥ ባለው በትልቁ በእግዚአብሔር ፕላን ውስጥ እሱም የተካተተ እንደሆነ ያውቃል። ስለዚህ እርፍ ነው የሚለው። እድል ፈንታው ማን ወሳኝ? ሁኔታዎች አይደሉም፣ ሰዎች አይደሉም፣ ስልጣንና ክብር አላቸው የተባሉት አይደሉም። ማን ነው? እግዚአብሔር። ስለዚህ ሚኪያስ 7 ላይ ከ7 እስከ 8 እንዲህ ይላል፣ እኔ ግን ወደ እግዚአብሔር እመለከታለሁ። ወደ ማ? ወደ እግዚአብሔር። የመድኃኒቴንም አምላክ ተስፋ አደርጋለሁ። አምላኬ ይሰማኛል። በጣም ደስ አይልም? አምላኬ ይሰማኛል። ዋት ኤ ጆይ! ስንጠራ ስንጸልይ የሚሰማ አለ ብሎ ማመን እንዴት አይነት ትልቅ ደስታ ነው! ጠላቴ ሆይ በወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልሽ። በጨለማ ብቀመጥም የዝምታ የጸጥታ ቢሆን የሆን ጊዜ ቢሆን መቼም ጠላቴ በእኔ ደስ አይለውም። ለምን? ህይወቴን የያዘና እየነዳ ያለው እስከ መጨረሻ የሚያደርሰው አምላክ አለ። ዋው! አምስተኛው ባህሪያቸው ደግሞ መሰላችሁ፣ ምንም ነገር ውስጥ ቢገቡ ስለ በቀል አያስቡ። ገባችሁ አይደል? ይሄ ግራጅ ይዞ ቂም ይዞ እንከፍላለሁ ምናምን አይልም። ኤክስትራኦርዲናሪ ያለው ስፒሪት አሁን ዳንኤል ለዛን ጊዜ ሲወጣ ቦታውን ሲይዝ ምናምን ነው፣ በጣም ትልቅ ስፍራ ነው የተሰጠው። ህይወቱ ሰክሰስፉል ሆነ። ምንም ቦታ አናይም፣ እየዞረ ለቀማቸው የሚል ምክንያቱም በቀሌ ማን? እግዚአብሔር ነው። በቀደም ምን ሳጠና ነበር? ይሄ መልእክቴ አይደለም፣ ሆነ ሳይድ ስለ ቃየል ሳጠና ነበረ። እና ወገኖች፣ አንዳንድ ጊዜ መቼም መዝሙር የምጽፉም ሰዎች ባካችሁ ጥንቃቄ ማድረግ ጥሩ ነው። ሁላችንም፣ እናንተ ብቻ አይደላችሁ፣ ሁሉ ሰው። ግን መዝሙር ብዬ ያነሳውበት ምክንያት ይሄ ነው። አንድ መዝሙር
ሰማዊ ነው። ለቃየል ምልክት አደረገበት፣ እኛንም እንደዛ ምልክት አድርጎ ያዞረናል እንዳንሞት ይላል። በቀልና ፍርዴ ማን ነው? የኔ ነው ይላል እግዚአብሔር። ስለዚህ ቃየል ምንድን ነው ያደረገው? ምልክት አደረገበት። ምንድን ነው የምልክት ያደረገበት? ማንም ሰው እንዳይገለው። ቃየል ይህን ምህረት ቢሆን ኖሮ እግዚአብሔር ወይ በድየሃለው የሚል ቦታ ተጽፎ ምልክት ያደረገበት ለእሱ ላደረገው ነገር ትክክለኛ ሂሳቡን እኩል የሚያደርገው እግዚአብሔር። ስለዚህ ሰው እንዳይገለው ምልክት አደረገበት። መጠንቀቅ ጥሩ ነው። የእግዚአብሔርን ቃል ካላወቅን መዝሙር መጽሐፍም ትንሽ አደገኛ ነው ብዬ አስባለሁ። ምንም ስለ እግዚአብሔር ቃል መናገርም ራሱ አደገኛ ነው ወገኖቼ። እግዚአብሔርን ቃል ስናጠናም ስንነካውም በጥንቃቄ መሆን አለበት። ካላወቅ ነው ትክክል ያልሆነን መልእክት እናስተላልፋለን። ለዚህ ነው የቃየልን ስሜትም አናገኘውም። በእምነት ድል የነሱን ስናነብ ስለ አቤል ስንሰማ ስለ ቃየል አንሰማም። ኦኬ። ምክንያቱም እዛ ላይ እንዴት ነው እግዚአብሔር ሆይ ማረኝ ብሎ ምህረትን ተናዞ ምህረትን እንደተቀበለው እንደ ዳዊት አይደለም ቃየል እግዚአብሔርን አፕሮች ያደረገው። ኦኬ። በቃ እኔ ሚዝረብል ልሆን ነው ሰልፍ ፒቲ ኮምፕሌን ምናምን ሲያደርግ እግዚአብሔር እንዲያው ምታረባል ማንም እንዳይገ አንደኛ ጴጥሮስ ምዕራፍ 2 ከቁጥር 20 እስከ 23 ቅድም ያነበብኩት ነው፣ ግን በጣም ደስ ይለኛል አሁንም ስለ በቀል። እነዚህ ኤክስትራኦርዲናሪ ስፒሪት ያላቸው ሰዎች ቁጭ ብለው የሚል ነገር የላቸውም። ክብር ለሱ ይሁን ለዘላለም፣ መንፈሳቸው ልቅቅ ያለ ነው። ክብር ለሱ ይሁን። በእግዚአብሔር ኮስ ሰው ሲያርፍ በቀል ሀዘን ቁጭ ላስብ ላውጣ ነው፣ አምልኮ ነው። ክብር ለሱ ይሁን ለዘላለም። ምስጋና ነው፣ ጸሎት ነው፣ እግዚአብሔር መውደድ ነው፣ የእግዚአብሔር ቃል ውስጥ መጥለቅ ነው። በቀል ቂም ምናምን ጊዜ እንዴት ነው እሱ ደግሞ ዕብራውያን 12 ላይ እንደሚለው ይሄ የሚሰበስብ አእምሯችን ሁሉ የሚይዝ ልባችን የሚይዝ ነገር ነው ወገኖቼ። ማን ወደ እሱ ወደ ታች ይወርድና ቁልቁል ይወርዳል? እሱ ቁልቁል የሚያወርድ ነው ወገኖቼ። የሚያጠፋ የሚደመስስ ነው፣ ልቅስ ወደ ላይ ከፍ ብሎ የሚበር ኤክስትራኦርዲናሪ ያለው ስፒሪት ቨንጀንስ እግዚአብሔር እንደሆነ ያውቃል። ክብር ለሱ ይሁን ለዘላለም። ስለዚህ አንደኛ ጴጥሮስ ምዕራፍ 2 ላይ ሐዋርያ ጳውሎስ እንደጻፈልን ቅድም እንዳነበብኩት ጌታ ኢየሱስም ይሄ ኤክስትራኦርዲናሪ መንፈስ በዚህ ኤክስትራኦርዲናሪ መንፈስ ነው የሚመላለሰው። ኦፍ ኮርስ አምላክ ነው፣ ግን ደግሞ እንደኛ ሰው ሆኖ ሲመላለስ ያሳየው ኤግዚቢት ያደረገው ባህሪ ነው እና እርሱም ማ ክርስቶስ ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡትም መልሶ አልተሳደበም፣ መከራንም ሲቀበል አልዛትም። ነገር ግን ጥልቅ ለሚፈርድ ራሱን አሳልፎ ሰጠ። በቃ እግዚአብሔር ነው የሚደረግብኝ ፍርድ በሙሉ እግዚአብሔር ነው፣ የኔ አይደል። እኔ እዛ ውስጥ አንድ ነገር ልንገራችሁ። ቬንጀንስ ማለት ይሄ በቀል ማለት ሰው ሲበቀል ምን ማለቱ መሰላችሁ? ምን ማለታችን ነው መሰላችሁ? ስንበቀል እግዚአብሔር ነኝ ማለታችን። ያ ማለት ደግሞ በጣም ከባድ ኃጢአት ነው። ኦኬ። ይልቅስ አንድ ነገር በደል ሲደርስብን ዞር አድርገን ለእግዚአብሔር መተው ማለት ምን ማለት መሰላችሁ? እኔ ሰው ነኝ፣ አንተ አምላክ ነህ እግዚአብሔር ሆይ። ክብር ለሱ ይሁን ለዘላለም። ስድስተኛው ደግሞ his confidence and boasting is only in God. Confidence ካለው ቦስት ካደረገ ቦስት የሚያደርገው በእግዚአብሔር ምህረት። አንድ ነገር ባይዘው አቴንሽናችሁ ድሮ ማድረግ የምፈልገው እዚህ ላይ በዳንኤልም ስናየው በኢየሱስም ስናየው በደል ግን በእነሱ ዘንድ ይሄ ያለ አደለ፣ ወጥቶ እንትናን እኮ ይሄ ስልጣን እንዳያገኝ ተንኮል የሰራበት ይሄ ነው ምናምን የሚባል ነገር ግን የለባቸው። እሱ ማስተዋል ጥሩ ነው፣ ምክንያቱም እግዚአብሔር ቃል ክሊርሊ ይናገራል። ነው በደልን አድርገን እንዲህ አይነት ተንኮል ይዘን የሆነ የተደበቀ አጀንዳ እያያዝን ይሄኛውን ለመጉዳት ያኛውን ለማውረድ ያኛውን ያለ ቦታ ወደ ስፍራ ካለ ስፍራ ወደ ላይ ማውጣት ይህን ነገር ስንሰራ ይህን አሁን የምናገረውን ኤክስትራኦርዲናሪ ያለው ስፒሪት ያለው ሰው መሆን አይቻልም። እሱ ኦልሬዲ ዲስኳሊፋይድ የሆነ ሰው። ስለዚህ በእግዚአብሔር አምናለሁ ቢል ራሱን እያታለለ ነው፣ ወይም የራሱን አምላክ ነው እንጂ ይሄኛውን እውነተኛውን አምላክ አይደለም። አሜን። እግዚአብሔርን በቀልን እበቀላለሁ የሚለው በዚህ አይነት ሁኔታ ነው። ኦኬ። ሰው በደል ኃጢአት ሳይገኝበት አስቡት፣ ጌታ ኢየሱስ ምንም ኃጢአት በደል ሳይገኝበት በጣም ነው ደስ የምትለኝ ቃል። ነገር ግን በጽ የሚፈርደው ራሱን አሳልፎ ሰጠ። እረፍ። አሜን። ስድስተኛው ኮንፊደንስና ቦስቲንግ ከተገኘ በእነሱ በእንደን ኤክስትራኦርዲናሪ ስፒሪት ያላቸው ሰዎች የሚገኘው በእግዚአብሔር ነው፣ በምንም በራሳቸው አይደለም። ዳንኤልንም በጉድጓድ ሲያገኙት ዳንኤል ለንጉሱ ሲመልስለት ዳንኤልም ንጉሱን ንጉሥ ሆይ ሺህ ዓመት ንገስ፣ ቁጥር 21ና 22 ማነበው፣ በፊቱ ቅንነት ተገኝቶብኛልና በአንተ ፊት ደግሞ ንጉሥ ሆይ አልበደልሁምና
አምላኬ መልአኩ ያንበሶችን አፍዘጋ እነሱ አልጎብኝም አለው። ክብር ለይሁን ራሱን በቅን ለሚፈርደው ቦስት የሚያደርገው በማን ነው? በእግዚአብሔር። አሜን። ክብር ለሱ ይሁን። ስለዚህ የዳንኤልን ይሄን አሁን ያነበኩትን ንግግሩን ብትሰሙ እውነተኛ የሆነ ታማኝ የሆነ ነገር ነው የምናይበት። ማንንም ብሌም አያደርግም። አይገርምህም? እነዛ ሰዎች አኪውዝ የሚያደርገው የለም። ማምን እንደሰራ ቢያቅም ማለት ነው። ኦኬ። ይልቅስ እግዚአብሔርን ያከብራል። ክብር ለሱ ይሁን ለዘላለም። ጀስት ፕሬዚንግ ጋድ። ኤርምያስ 9:23 24 ምን ይላል መሰላችሁ? እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጸጋም በብልጥግናው አይመካ። በስመ አብ! ከንቱ እኮ ነው ወገኖች። ነገር ግን የሚመካው ምሕረትና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ። ደስ የሚያሰኙ እነዚህ ናቸው ይላል እግዚአብሔር። ሰባተኛው ነጥቤ ደግሞ ምን ይላል መሰላችሁ? እነዚህ ኤክስትራኦርዲናሪ ስፒሪት ያላቸው አልቲሜትሊ አጀንዳቸው አጀንዳ አላቸው ከተባለ አጀንዳቸው የሚያደርጉት የሚራመዱት በሙሉ ምንን እያዩ መሰላቸው? የእግዚአብሔርን ክብር። አስደንቅም ደስ አይል? የእግዚአብሔር ክብር ሙቭ የሚያደርጋቸው ነገር በሙሉ የእግዚአብሔር ክብር ነው። የእግዚአብሔር ቃል ነው። የእግዚአብሔር እውነት ነው። የእግዚአብሔር ማንነት ነው። ስለዚህ የሚፈልጉት የእግዚአብሔር ክብር ነው። እግዚአብሔር እንዲከበር፣ እግዚአብሔር ስም እንዲገን። ዳንኤል 7 ከ25 እስከ 28 ከዳንኤል ዳንኤል 6 ከ25 እስከ 26 በጣም ከዚህ ቻፕተር ውስጥ የምወደው ነው። የዚህን ጊዜ ንጉሱ ዳሪዮስ በምድር ሁሉ ላይ ወደሚኖሩ ወገኖች አሕዛብ በልዩ ልዩ ቋንቋ ወደሚናገሩት ሁሉ ጻፈ፣ እንዲህም አለ፦ ሰላም ይብዛላችሁ። በመንግስቴ ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ። እርሱ ሕያው አምላክ ለዘላለም የሚኖርና መንግስቱም የማይጠፋ ነው። ግዛቱም እስከ መጨረሻ ድረስ ይኖራል። ቡም። በማ ምክንያት? በዳንኤል ምክንያት። ኤክስትራኦርዲናሪ ስፒሪት ስላለው አለቀ። የዳንኤል የህይወት መሳካትና መከናወን ያለው በዚህ ስር ነው። ገባቻለ? ይሄ ሲያልቅ ነው ቁጥር 28 ላይ፣ ይህም ዳንኤል በዳሪዮስ መንግስትና በፋርሳዊ በቂሮስ መንግስት ኑሮው ተቃናለት። ክብር ለሱ ይሁን ለዘላለም። እኛ ክርስቶስን የምንከተል ይሄ ኤክስትራኦርዲናሪ ያለውን ስፒሪት ይኖረን ዘንድ የእግዚአብሔር ሙሉ ካውንስል ኦፍ ዘ ወርድ ኦፍ ጋድ ነው ወገኖቼ። የእግዚአብሔርን ክብር በምናረገው በምንሰራ እግዚአብሔር ቃል ሲናገር አንደኛ ቆሮንቶስ ምዕራፍ 10:31 እንግዲህ የምትበሉ ወይም የምትጠጡ ብትሆን ወይም ማናቸውም ነገር ብታደርጉ ሁሉን ለምን አድርጉት? ለእግዚአብሔር ክብር አድርጉት። ቆላይስስ ተመሳሳይ፣ ቆላይስስ 3:17 እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። ይሄ ነገር ያለፈው ጊዜ ብዙ ተናግሬዋለሁ። በጌታ በኢየሱስ ስም ይሄን አደርጋለሁ እንድንል አይደለም ይሄ የተጻፈው። ትርጉሙን ምናገኘው አንደኛ ቆሮንቶስ ምዕራፍ 10 ቁጥር 31 ላይ ነው። በክርስቶስ ኢየሱስ ስም አድርጉት ማለት ለእግዚአብሔር ክብር በሚያመጣ እንደ እግዚአብሔር ቃል አድርጉ፣ እንደ እግዚአብሔር ቃል ተናገሩ፣ እንደ እግዚአብሔር ቃል ተመላለሱ ማለት ነው። ያ ለክርስቶስ ስም ክብር ያመጣል እንጂ አሁን ቀሚስ ላረግ ነው በኢየሱስ ስም፣ አሁን መጽሐፍ ቅዱስ ላነብ ነው በኢየሱስ ስም፣ እንደሱ አይደለም። ይልቅስ የምናደርገው ነገር በውስጥ ያለ ሞቲቫችን፣ በውስጥ ያለ አጀንዳችን የእግዚአብሔርን ክብር በቃ እግዚአብሔርን ክብር ኤልስ ጋር ነው ያለው ብሎ የምናገኝበትን። አሜን። ክብር ለሱ ይሁን ለዘላለም። እነዚህን ሰባት አይ ነው እኔ ያወጣኋቸው ናቸው። ይህ ነው ሌላ ሰዎች ብዙ ያወጣሉ ብዬ አስባለሁ። ከዳንኤል ግን ይህን ዳንኤል 6 እንዲያውም መክራችሁ በጣም አጭር መጽሐፍ ናት። ዳንኤልን ብታነባት አሜዚንግ መጽሐፍ ነው። ለምሳሌ ምርኮኞች ሆነው ሲመጡ ቻፕተር 1 እኔ እንጃ 3-4 ቀን ከዛም በላይ ሊፈጅባችሁ ይችላል ብዬ ነው ማስበው። አሜዚንግ ቻፕተር ነው። እንዴት አምጥተው ስማቸውን ለምን እንደቀየሩት ወደ ምን እንደቀየሩት
ዋው በጣም አስደናቂ መጽሐፍ ነው። ሁላችሁንም እለምናለሁ ይህን መጽሐፍ አጥኑት። ግን ደግሞ ምዕራፍ ስድስትን ደግሞ በጣም ጊዜ ወስዳችሁ ብታጠኑት ይህንን ይሄ ኤክስትራኦርዲናሪ ያለውን ስፒሪት ከየት ነው የመጣው ምንድን ነው ባህሪያቸው የሚለውን ነገር እናንተ እኔ በሰባት ነጥብ አመጣሁት፣ እናንተ ደግሞ በሰባሰባት ነጥብ ልታዩት ትችላላችሁ። የእግዚአብሔር መንፈስ በእኔ ያለው በእናንተም ስላለ እንደሱ ታገኛላችሁ ብዬ አስባለሁ። ብዙ ጊዜ ሁላችሁ መንፈሳዊ መጽሐፍ ሳነብ እንዲህ ብዬ ጸልያለሁ፣ እግዚአብሔር ሆይ መጽሐፍ የጻፈው ሰውዬ ከተገለጠለትም በላይ አንተ ትገልጥልኛለህ፣ አስተምረኝ እላለሁ። ምክንያቱም የሚያስተምራችሁ መንፈስ ተብሎ ተሰጥቶናልና የሚያስተምረን መንፈስ ከኛ ጋር ነው። አሜን። ክብር ለእግዚአብሔር ይሁን። በጣም አድርጌ አመሰግናለሁኝ ዛሬ ስላዳመጣችሁ። ባባይ